ጤና ይስጥልኝ ተመልካቾቻችን፣ የሰዓቱ ዜናዎች ደርሰዋል። ዜናዎቹ ወደ እናንተ ከመሳለፋችን በፊት ዋና ዋናዎቹን። ሁሉን አካታች የውይይት መድረኩ ፍራሚያ እንዲሆን ምን ይደረግ በሚለው ላይ የግጭትና አፈታት የሰላም ባለሙያ አነጋግረናል። በዝርዝር እንመለከተዋለን። የውጭ ጉዳይ ሚኒስቴር የሰጠውን ሳምንታዊ መግለጫ በዜናችን ይዘናል። ለየመን ቀውስ ትኩረት አልተሰጠም ሲል የተባበሩት መንግስታት ድርጅት ተናግሯል። ባለመቀፍ ዜናችን በዝርዝር እንመለከተዋለን። ያነጋገርናቸው ሸማቾች የዋጋ ንረቱ በኑሯችን ላይ ፈተና እየሆነብን ነው ብለዋል። በጉዳዩ ላይ የምጣኔ ሀብት ባለሙያ ምክር ሀሳብ አካተን በቢዝነስና ምጣኔ ሀብት ዜናችን ይዘናል። ሌሎች የአገር ውስጥና የውጭ ዜናዎችን አካተናል። ሰዓታቸውን ጠብቀው ይቀርባሉ። እኔ ተድባበ ማርያም አዛነውና ሀያሉ ልመንህ የዕለቱ ተረኛ ዜና አሳላፊያችሁ ነን። አብራችሁን ቆዩ እያለን ወደ ዜናዎቹ እንለፍ። ሁሉን አካታች የውይይት መድረኩ ፍሬያማ እንዲሆን ሁሉም ባለድርሻዎች ቁርጠኛ እንዲሆኑ ተጠየቀ። ከጥቂት ሳምንታት በፊት 11 ኮሚሽነሮች የተሾሙለት አገራዊ የምክክር ኮሚሽኑ የቅድመ ዝግጅት ሂደት ላይ እንደሆነ ይታወቃል። ጥቂት የማይባሉ ልሂቃን ኢትዮጵያ ለምትገኝበት ውስብስብ ችግሮች ለመውጫ የቀራት አማራጭ ይህ መድረክ ነው ሲሉ ይደመጣሉ። ገዢው ፓርቲ ብልጽግናም ስለዚሁ የምክክር መድረክ ደጋግሞ ሲናገር ተስተውሏል። ከሰሞኑ ባደረገው የማዕከላዊ ኮሚቴ ስብሰባ ወቅት በቅርብ በተለያዩ ስፍራዎች ተንቀሳቅሶ የህብረተሰብ ክፍሎችን እንደሚያነጋግር ጠቁሟል። ይህ ውጥን በሁሉን አካታች የውይይት መድረኩ ሚና ነው ወይስ የፓርቲው? ምንስ ሊያስከትል ይችላል የሚለው መነጋገሪያ ሆኗል። አሻምን በዚሁ ርዕሰ ጉዳይና በውይይቱ መድረኩ ላይ የግጭት አፈታትና ሰላም ባለሙያ አነጋግራለች። ዮሐንስ አሰፋ። ገዢው ብልጽግና ፓርቲ አንደኛ ጠቅላላ ጉባኤውን ከመጋቢት 2 እስከ 4 አድርጎ ማጠናቀቅ የማዕከላዊ ኮሚቴ ስብሰባውን ደግሞ መጋቢት 6 ማካሄዱን ይፋ አድርጓል። የማዕከላዊ ኮሚቴ ቀጣይ አቅጣጫዎች ላይ ማብራሪያ የሰጡት ፕሬዚዳንቱ አብይ አህመድ በሁሉም ክልሎች ህዝባዊ ውይይት እንደሚደረግ ጠቁመዋል። አሁን በየክልሉ እቅድ ይዘጋጃል። ይሄ ነገር ነገ የሚጀምር ነው። እዚህ አጠቃላይ አቅጣጫዎች እያነሳው ነው። ብልጽግና መጠነኛ አክሽን ፕላን ያዘጋጃል፣ ስምሪት ያካሂዳል። የሁሉም ማዕከላዊ ኮሚቴ ስራ ከነገ ጀምሮ እቅድ ተወያይቶ በድፍን ኢትዮጵያ ውይይት ማካሄድ ነው። ውይይት ማካሄድ ማለት በዞን ላንሳው፣ ጅማ ሄደው ስራ አስፈጻሚ ጅማ ከተማ ተወያይቶ መመለስ አይደለም። አጋሮም ሊሙገነትም ሊሙሰቃም ጊዜ ወስዶ ሁለት ሶስት ሳምንት ህዝብ ጋር ፊት ለፊት መነጋገር ያስፈልጋል። ከውይይቱም በኋላ የህዝብ ፍላጎት ገቢራዊ እንደሚሆን ተናግረዋል። የወልቃይትን ጨምሮ ሌሎች አካባቢዎችን በማሳያነት የጠቀሱት አብይ ውይይቱ ከተደረገ በኋላ የህዝብ ውሳኔ መሬት ይወርዳል ብለዋል። ህዝብ የሚያነሳውን ኮንሰርን እንሰማለን። ከተወያየን በኋላ የህዝብን ፍላጎት ማዕከል አድርገን በህግ እናስፈጽማለን። ወልቃይትም እንደዚሁ እናወያያለን፣ የእኛን ሀሳብ እነግራለን። የህዝብ ፍላጎት በህዝብ ውሳኔና በህግ እንፈጽማለን። እኔ ያውቅልሃለሁ ብቻ ሳይሆን ህዝቡም ሊያቅ እንዲችል አስበን፣ በደቡብ የክልልነት ጥያቄ አንድ ኤግዛምፕል ሊሆን ይችላል። ኦሮሚያ ደግሞ ሲመጣ የሽኔ ጉዳይ፣ የሰላም ጉዳይ፣ ሰዎች በነፃ ተዘዋውረው ሰርተው ነግደው ወጥተው መግባት ጉዳይ አንድ የመወያያ አጀንዳ ሊሆን ይችላል። ምን ነው ችግሩ? ለምንድን ነው ሽፍቶች በየቦታው ሰው የሚገሉት የሚዘርፉት የሚያፈናቅሉት? ምንድን ነው ችግሩ? እኛ ጋር ነው ጥፋት ያለው? ምን ብናደርግ ይቀየራል ብለን እናወያያለን። ይሄ አንድ ሀሳብ ነው። በጣም በርካታ ጉዳዮች ሊኖሩ ይችላሉ። አማራ ክልልም በራሱ አውድ ችግሮቹን ነቅሶ ሶማሌም፣ ጋምቤላም፣ አፋርም እንዲሁ ማለት ነው። ይሄ ምን ያመጣል? ሰላምና አንድነት ካደመጥ ነው፣ ችግሩን በህግ ከፈታን ሰላም ይመጣል፣ አንድነትም ይረጋገጥ። ምንም እንኳን ፕሬዚዳንቱ ይህን ቢሉም ሂደቱ ግን የሀገር የምክክር ኮሚሽን ሚና አይደለም ወይ የሚል ጥያቄ ሲነሳ ተስተውሏል። ኢትዮጵያ ውስጥ ያሉት ችግሮች በገዢው ፓርቲ ብልጽግና የሚፈቱ ቢሆኑ ኑሮ እስካሁን መፈታት ይችል ነበር። መፈታት ስላልተቻለ ነው ወደ ሀገራዊ ምክክር ሂደት እየተገባ ያለው የሚል መከራከሪያ ይሰነዘራል። አሻም ይህን መከራከሪያ ለግጭት አፈታትና ሰላም ባለሙያው ዶክተር ገለታ ሴሚሶ አንስታላቸዋለች። እርሳቸው ውጥኑን በበጎ ነው የተመለከቱት፣ መንገድ ጠራጊ ሊሆን ይችላል ሲሉም ግምታቸውን አስቀምጠዋል። እንግዲህ ሁለት ነገር ነው። የሀገራዊ ምክክሩ የራሱ አጀንዳ አለው። ይሄ ግን የመንግስትን አስተዳደርም ቻሌንጅ እያደረገ ነው ያለው። መንግስት የራሱን ስራ መስራት አለበት። ስለዚህ እንደ ራሱ ቤት ስራ ወስዶት
ለሀገር አቀፍ ምክክሩ አሁን እነዚህ ነገሮች ከተሳኩኩ በጣም መንገድ ይጠርጋሉ፣ ስራውን ያቀሉለታል። ሁለተኛ ግን እንደ መንግስትም ምናልባት መንግስት ያላየው ነገር ካለ እንዲያይ፣ ለምሳሌ እንደተባለው ኦነግ ሸኔ ለምን ይደግፋል? መንግስት ለመደገፍ አልቻለም? አይ ቲንክ በጣም ጥሩ ሙቭ ነው። ከራስን ከማየት የሚመነጭ ጉዳይ ማለት ነው። ሶሉሽን ስለሚሆን ጥሩ ነው ባይኔ። እኔ ምንም ጉዳት የለውም ዞሮ ዞሮ የሰላም ነገር ነው። ባለሙያ አክለው እንደተናገሩት መላው ህዝብ የመከከር መድረኩን ጉዳይ ችላ እንዳይለው ጉዳይ ብሎ እንዲይዘው መክረዋል። ከዚህ አለፍ ብሎም ሁሉም ባለድርሻዎች ቁርጠኛ እንዲሆኑ ጠይቀዋል። ህብረተሰቡም ሁሉን ነገር ሌላ አካል ላይ ልንተው አይገባም። የኛ ጉዳይ ነው። አንድ ብዙ ጊዜ የሚነገር እንትን አለ አይደለም፣ እንደ ምሳሌ ተረት ነገር። ሁለት ሰዎች መንገድ እየሄዱ አብሮ መሽቶባቸው ተኝተው የጅብ ድምጽ ይሰማሉ እና ዙሪያቸውን ያ ድምጽ እየቀረበ ይመጣልና ፋይናሊ በጣም ቀርቧቸው የአጥንት ድምጽ ሲሰማ አንዱ ይቀሰቅሰውና አረ ጅቡ ሳይመጣ አይቀርም፣ ዝምበል የኔ ንግር እየበላ ነው አለው ይባላልና አንደኛ ምን ህስክ ይበላ ነው ተጠብቀው አንዱ። ሁለተኛ ግን በጣም እኔ አይ ሪሊ ዊሽ እኔ ልጆቼ እንዲያድጉበት የምፈልገው ኤንቫይሮንመንት ነገ ላያት የምፈልጋት ኢትዮጵያ ኤንቫይሮንመንት ለሁሉ ነገር ኃይል መፍትሄ አይደለም፣ ቁጭ ብሎ መነጋገር እንችላለን። ይሄ የቁርጠኝነታችን ሊሆን የሚገባው የገጠመንን ይሄን ጃይንት ይሄን ግዙፍ ችግር ፊት ለፊት ልንገጥመው እና ሁሌ በኃይል አይደለም በአእምሮ ልናንበረክከው ይገባናል። ሰላም ሚኒስቴርና ሲቪል ሰርቪስ ኮሚሽን በሰላምና በስነ ምግባር ግንባታ ላይ በጋራ ለመስራት ስምምነት ፈረሙ። ስምምነቱ የሰላም ሚኒስትር ዴታ አቶ ታዬ ደንዳ እና የፌዴራል ሲቪል ሰርቪስ ኮሚሽን ኮሚሽነር ዶክተር መኩሪያ ኃይሌ ተፈራርመዋል። የመግባቢያ ስምምነቱ የመንግስት መስሪያ ቤቶች፣ መንግስት ሰራተኞችና የስራ ኃላፊዎች የላቀ ብቃት ይዘው የህዝብ አገልጋይነትን መንፈስ የተላበሱ አድርጎ በመቅረጽ ውጤታማና የስነ ምግባር ብቃት ለማጎልበት ያስችላል ተብሏል። የመንግስት መስሪያ ቤት ኃላፊዎችና ሰራተኞች በስራ ቦታ ላይ የሚኖራቸው የስራ ግንኙነት የተጠናከረ እንዲሆንም ያግዛልም ነው የተባለው። እንዲሁም መንግስት መስሪያ ቤቶች ግጭት አፈታት በተግባቦት ክህሎት እና በሌሎች በሰላም ግንባታ ዙሪያ አቅም ሊፈጥሩ የሚችሉ ስልጠናዎች እና የምክክር መድረኮችን በጋራ እንደሚያዘጋጁ የሰላም ሚኒስቴር ያወጣው መረጃ ያመለክታል። በሰሜኑ ጦርነት የወደሙ ትምህርት ቤቶችን መልሶ ለመገንባት የሚደረገውን ጥረት ጃፓን እደግፋለሁ ብላለች። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ዓለም አቀፍ ትብብር ኤጀንሲ ጃይካ የኢትዮጵያ ዋና ተወካይ ካቱስኪ ሞሪሃራ ጋር ተወያይተዋል። በጦርነቱ የወደሙና የፈራረሱ ትምህርት ቤቶችን ለመገንባት ጃይካ የበኩሉን ድጋፍ እንደሚያደርግ ያረጋገጡት ተወካዩ ለትምህርት ቤቶችና ከሂሳብና ሳይንስ ትምህርት ጋር በተያያዘ የሚያስፈልጉ የቤተ ሙከራ ግብዓቶችና ቁሳቁሶችን እንደሚያሟሉ መግለጻቸውን ትምህርት ሚኒስቴር በማህበራዊ ትስስር ገጹ አሳውቋል። የጃፓን ዓለም አቀፍ ትብብር ኤጀንሲ የኢትዮጵያ ዋና ተወካይ እንደ አውሮፓውያን አቆጣጠር ከ2006 እስከ 2020 አገራቸው ከ290 ሚሊዮን ዶላር በላይ እርዳታ እንዳደረገችና ከ80 በላይ ትምህርት ቤቶች እንዲገነቡ መደገፏን ተናግረዋል። የጃፓን መንግስት በትምህርት ዘርፍ ለኢትዮጵያ ያደረገው ድጋፍ የትምህርት ሚኒስትሩ ብርሃኑ ነጋ ምስጋናቸውን አቅርበዋል። የኢትዮጵያ መንግስት ቻይና የኢትዮጵያ ሉዓላዊነት እንዲጠበቅና ሰላም እንዲሰፍን እያደረገች ነው ያለውን ድጋፍ አደነቀ። የኢትዮጵያ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ በሰጡት ሳምንታዊ መግለጫ የቻይና የአፍሪካ ቀንድ ልዩ መልእክተኛ በኢትዮጵያ ተገኝተው ውይይት ማድረጋቸውን አንስተዋል። የአፍሪካ ሀገራት ለጋራ ሰላምና ጸጥታ ቢተባበሩ ቻይና ፍላጎቱ እንዳላትና ለዚህም አስፈላጊውን ድጋፍ ለማድረግ ቆራጥ መሆኗ በዚሁ መግለጫ ተመላክቷል። ቤተልሔም ምትባረክ መግለጫውን ተከታትለዋለች። የ30 አምባሳደሮች ስምሪት ይፋ የተደረገበትና ሌሎች ተጨማሪ ጉዳዮች የተነሱበት ሳምንታዊ የውጭ ጉዳይ መግለጫ የተያዘው ሳምንት በአንጻራዊነት ውስን ሁነቶች የተከሰቱበት ሳምንት መሆኑን በማስቀደም ጀምሯል። አምባሳደር ዲና ሙፍቲ በሰጡት በዚህ መግለጫ የውጭ ጉዳይ ሚኒስቴር በቅርቡ የሾማቸው አምባሳደሮችና የቦታ ምደባ ዝርዝር ይፋ ተደርጎበታል። አዳዲስ አምባሳደሮች በተለያዩ ሀገሮች ተሰማርቷል። በየጊዜው ሲጠይቋቸው የነበሩ በጃፓን አዲስ አምባሳደሮች ተሰማሩባቸው አካባቢዎች ዩናይትድ ስቴትስ፣ በግብጽ፣
በፓኪስታን በሞሮኮ በአውስትራሊያና በኤርትራ በኩባ በኳዲቫር እና በዚምባብዌ በደቡብ ኮሪያ በሩዋንዳ በስዊድን እና በፓኪስታን እና በዱባይ አዳዲስ አምባሳደሮች ወደ ስምሪት ሄደዋል። ሌሎችም በሁለተኛ ማዕረግ በሚሲዮን ምክትል መሪነት ተሰማሩባቸው አካባቢዎች አሉ። እነዚህ ማውረዲ በዚህ ሳምንት እዚህ ትሬኒንግን ስለጨረሱ ባጭር ጊዜ ውስጥ የሽታ ምላሽ እንደመጣ ማለት ይሄ አግሪማ የሚባል ነገር አለ። አምባሳደር ሲሾም የሀገር መንግስት ስምምነት ይጠየቃል። ስምምነቱ እንደመጣ ይሄዳል። ስምምነት የመጣላቸው አምባሳደሮች ይንቀሳቀሳሉ ማለት ነው። በመግለጫው ትኩረት የተደረገበት ሌላው ነጥብ የቻይናና የኢትዮጵያን ብሎም የአፍሪካ መልካም ግንኙነት የተመለከተ ነው። የቻይና የአፍሪካ ቀንድ ልዩ መልእክተኛ ሹቢንግ ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ጋር ውይይት እንደነበራቸው ያስታወሱት አምባሳደር ዲና ሙፍቲ በዚህ ውይይትም ኢትዮጵያ ለቻይና አጋርነት ምስጋና ማቅረቧን አንስተዋል። የአፍሪካ ቀንድ ልዩ ልዑክ እዚሁ መዲናችን ነበሩ። ልዑኩ እንግዲህ ከምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትር ጋር ውይይት ነበራቸው። እዛ ላይ የተነሱ ጉዳዮች የቻይናና የኢትዮጵያ ግንኙነት ሁለገብ ግንኙነት መሆኑ ነው። ኮምፕሬሄንሲቭ ስትራቴጂክ ፓርትነርሺፕ ነው የምንለው። በወቅቱም ቻይና ለኢትዮጵያ ላበረከተችው ሁለገብ ድጋፍ ምስጋና ቀርቦላቸው ነበር። በህግ ማስከበር ዘመቻው ኢትዮጵያ ላይ የተፈጠረውን ፕሬዠር በማቅለል ረገድ የቻይና ድጋፍ ከፍተኛ እንደነበር፣ በህዳሴ ግድብ ዙሪያ የህዳሴ ግድብን ጉዳይ ከአፍሪካ ወንበር ለመውሰድ እና ወደ ተባበሩት መንግስታት ድርጅት የጸጥታ ጥበቃ ምክር ቤት ለመውሰድ የተደረገውን እንቅስቃሴ በማክሸፍ የቻይና ድጋፍ ከፍተኛ እንደነበር፣ በኮቪድ-19 ድጋፍም ረገድ ቻይና ለኢትዮጵያ ብቻም ሳይሆን ለአፍሪካ የሰጠችው ድጋፍ በጣም ከፍተኛ እንደነበረ፣ በአጠቃላይ ለአፍሪካ ልማት ለሀገራችንም ልማት በቻይና በኩል የሚደረገው ድጋፍ ከፍተኛ መሆኑ ነበር የተነሳው። የቻይና ልዑክ ኢትዮጵያ በሀገር ደረጃ እየወሰደች ያለቻቸውን እርምጃዎች ለአብነት ያህልም አገራዊ የምክክር ኮሚሽን መቋቋሙን፣ እስረኞች መፈታታቸውንና ከጎረቤት ሀገራት ጋር ያለውን ውጥረት በሰላማዊ መንገድ ለመፍታት እየተደረገ ያለውን ጥረት እንደሚያደንቅ መግለጹን ቃል አቀባዩ አሳውቀዋል። ቃል አቀባዩ ትኩረት የሰጡት ሌላኛው ጉዳይ ደግሞ ከሳውዲ አረቢያ እንዲመለሱ የሚደረጉ ኢትዮጵያውያን ዜጎችን የሚመለከት ነው። 100,000 ያህል በሳውዲ አረቢያ የሚገኙ ዜጎችን ወደ ሀገር የመመለሱ ሂደት መጠናቀቁን ያነሱት አምባሳደር ዲና ሙፍቲ ከነዚህ መካከል 35 ያህል ዜጎች የዚህ ውድል ተጠቃሚ ለመሆን መመዝገባቸውን ገልጸዋል። ባለፈው እንደነገርናችሁ ወደ 100,000 በላይ የሚሆኑ ዜጎቻችንን ከሳውዲ የማስመለሱ ስራ ተጠናቋል ብለናል። በእስካሁኑ እስከ ትላንት እና ከትላንት ወዲያ ባለው ጊዜ ውስጥ ይሄ ሪፖርት ገቢ እስከሆነበት 35,000 ዜጎች ለመመለስ ተመዝግቧል። አክቹሊ ምዝገባ ስራ እየተሰራ ያለበት ሁኔታ ነው። በማጣራት 35,000 ዜጎች ኦልሬዲ ተመዝግቧል። እነዚህም በአጭር ጊዜ ውስጥ ወደዚህ የመለሱ እድል ይኖራል ማለት ነው። በዚሁ በዜጋ ተኮር እንቅስቃሴ ረገድ በደቡብ አፍሪካ አንዲት ከተማ ውስጥ የሚኖሩ ኢትዮጵያን ወደ 110,000 ራንድ ለመልሶ ግንባታ መዋጮ አካሂዷል። የኢትዮጵያ ኤምባሲ በሱዳን ያለው ማለት ነው፣ አምባሳደሩ የኢትዮጵያን ዜጎችን ደህንነት በሚመለከት ከሱዳን የኢሚግሬሽን ኃላፊዎች ጋር ውይይት አካሂዷል። ኢንፋክት ፈቃድ ያላቸው እዛ አካባቢ አንዳንድ የገጠማቸው ችግሮች ያሉ ስለነበር ማለት ነው እና የእነዚህን ዜጎች ጉዳይ በተመለከተ ችግር እንዳይገጥማቸው ውይይት የተካሄደበት ሁኔታ ነው የነበረው። አምባሳደሩ የሳውዲ ተመላሾች ጉዳይ ለምን ዘገየ በሚል ከጋዜጠኞች ለቀረበላቸው ጥያቄ የምዝገባ ሂደትን ማከናወን አስፈላጊ ሆኖ በመገኘቱ ተጨማሪ ጊዜ መወሰዱን የገለጹ ሲሆን፣ ምዝገባው እንደተጠናቀቀ ግን በአፋጣኝ ወደ አገር ቤት የማስገባቱ ተግባር የሚጀመር መሆኑን አስምረውበታል።
የአዲስ አበባ ፖሊስ 146 የፖሊስ አባላትና አመራሮችን በስነ ምግባር ጉድለት ከስራ አሰናበትኩ አለ። ፖሊስ ኮሚሽኑ በስነ ምግባራቸው ፖሊስን የማይመጥኑና ጥፋት አጥፍተዋል ያላቸውን አባላት አመራሮችን ከስራ ያሰናበተው። ኮሚሽኑ ይህን ያሳወቀው ባለፉት 6 ወራት ያከናወናቸውን የወንጀል መከላከልና ምርመራ ተግባራትን አፈጻጸም አስመልክቶ ለብዙሃን መገናኛ በሰጠው መግለጫ ነው። መግለጫውን የሰጡት የአዲስ አበባ ፖሊስ ኮሚሽን የህዝብ ግንኙነት ዳይሬክተር ኮማንደር ፋሲካ ፈንታ በአስቸኳይ ጊዜ አዋጁ በርካታ የጦር መሳሪያዎች በፍተሻ መያዛቸውን ተናግረዋል። በተደረገ ፍተሻና ብርበራ 47 ቦምብ፣ 8 ፈንጂዎች፣ 113 ክላሽንኮቭ ጠመንጃዎች፣ 422 ልዩ ልዩ ሽጉጦች፣ ከ17000 በላይ የክላሽ፣ ከ8000 በላይ የሽጉጥ ጥይቶች፣ 2901 የብሬል እና 8 የመትረየስ እና 183 የልዩ ልዩ የጦር መሳሪያዎች ጥይቶችን እንደተያዙ ተናግሯል። በተጨማሪም 57 የጦር መሳሪያ መነጽር፣ 2 የጦር መሳሪያ ኮምፓስ፣ 64 ወታደራዊ የመገናኛ ሬዲዮ፣ 3 የመገናኛ ሬዲዮ ቻርጀር፣ 6 ጂፒኤስ እና ሌሎች ወታደራዊ ቁሳቁስ ከነ ተጠርጣሪዎቹ ተይዘው አስፈላጊው ምርመራና የማጣራት ስራ እየተሰራ መሆኑንም ነው ኃላፊው የተናገሩት። የፖለቲካ ፓርቲዎች ጠቅላላ ጉባኤ ለማድረግ የጸጥታና ደህንነት ሁኔታ እክል ፈጥሮብናል አሉ። የኢትዮጵያ ብሔራዊ ምርጫ ቦርድ 26 የፖለቲካ ፓርቲዎች ጠቅላላ ጉባኤ እንዲያደርጉ ቀነ ገደብ ማውጣቱ አይዘነጋም። በዚህም መሰረት እስካሁን ጠቅላላ ጉባኤ ያካሄዱ ፓርቲዎች 4 ብቻ መሆናቸውን ቦርዱ አሳውቋል። ሰሞኑንም በርካታ ፓርቲዎች ጠቅላላ ጉባኤያቸውን እንደሚያደርጉ ይጠበቃል። 12 ፓርቲዎች ጠቅላላ ጉባኤ ለማካሄድ ተጨማሪ ጊዜ ጠይቀው ቦርዱ አቤቱታቸውን አይቶ ምላሽ መስጠቱንም ተናግሯል። ፓርቲዎቹ በዋናነት የሰላም ጸጥታ መደፍረስ፣ የአባላቶቻቸው እስር እንዲሁም የሎጂስቲክና የፋይናንስ ችግሮችን አንስተዋል። የትግራይ ዲሞክራሲያዊ ፓርቲ፣ አረና ትግራይ ለዲሞክራሲያዊ ሉዓላዊነት፣ የአርጎባ ህዝብ ዲሞክራሲያዊ ድርጅትና አፋር ህዝቦች ፍትሃዊ ዲሞክራሲያዊ ፓርቲ በሚንቀሳቀሱበት አካባቢ ባለ ከፍተኛ የጸጥታ ችግር የተነሳ ጠቅላላ ጉባኤ ማድረግ እንደማይችሉ ጠቅሰው ምርጫ ቦርድ ፈቃድ ሰጥቷቸዋል ብሏል። ለቦርዱ የማራዘም ጥያቄ አቅርበው ውሳኔ ያልተሰጠባቸውና ምክንያታቸው እየታያለ 3 ፓርቲዎች መኖራቸውንም ነው ቦርዱ ባወጣው መረጃ ያሳወቀው። ክቡራን ተመልካቾቻችን ከአሻም ቴሌቪዥን ጋር ስላላችሁ እናመሰግናለን። ዜናዎቻችን እንደቀጠሉ ናቸው። አሁን ወደ ውጭ ዜናዎቻችን እናልፋለን። ሶማሊያ በ10 ዓመታት ውስጥ 3ኛውና እጅግ የከፋ ድርቅ ገጥሟታል ተባለ። አገሪቱ ካለፉት 10 ዓመታት ወዲህ በ3ኛና በከፋ ድርቅ እየተመታች ሲሆን በተለይም በማዕከላዊና በደቡብ ክልል የሚገኙ አካባቢዎች በጣም የተጎዱ አካባቢዎች መሆናቸው ተነግሯል። በዋናነት ሴቶችና ህጻናት ለአደጋ የተጋለጡ ናቸው ያለው የአፍሪካ ኒውስ ዘገባ ብዙዎች ከመሰደድ ውጪ ሌላ አማራጭ የላቸውም ብሏል። ከጥር ወር ጀምሮ ከ120,000 በላይ ሰዎች በሶማሊያ ዋና ከተማ መቋዲሾ አቅራቢያ ወዳሉ መጠለያዎች መግባታቸውም ተነግሯል። እንደ ሰብአዊ ድርጅቶች ግምት ከሆነ ከሶማሊያ ከ5 ዓመት በታች ከሚሆኑት ህዝብ መካከል ግማሽ ያህሉ ማለትም 1.4 ሚሊዮን ህጻናት ድርቁ በቀሰቀሰው አጣዳፊ የምግብ እጥረት ሊሰቃዩ ይችላሉ። ኢኮዋስ በምዕራብ አፍሪካ ከመፈንቅለ መንግስቶች ጀርባ የውጭ ጥቅም እየጨመረ ነው አለ። የምዕራብ አፍሪካ የምጣኔ ሀብት ማህበረሰብ ኢኮዋስ ሊቀመንበር የሆኑትና የጋና ፕሬዚደንት በቅርቡ በአፍሪካ የተከሰቱትን ወታደራዊ መፈንቅለ መንግስታት ዓለም አቀፍ ይዘት እንዳለው ተናግረዋል። ናና አኮፋዶ በአፍሪካ ህብረት መድረክ እንደተናገሩት አንዳንድ የውጭ አካላት በአፍሪካ መፈንቅለ መንግስት ቀጠናዊ ዓላማቸውን ለማስፈጸም መሳሪያ አድርገው ይመለከቱታል ብለዋል።
በአህጉሪቱ ያሉ መንግስታትን ስልጣን ከመሽረሽሩና የተቃውሞ ሰልፎችን ከመነሳሳት ካሰት መረጃ ዘመቻዎች በስተጀርባ የውጭ ተጽዕኖች እንዳሉ ተናግረዋል። ፕሬዝዳንቱ ከመፈንቅለ መንግስቱ ጋር ግንኙነት ያላቸው ስላሏቸው የውጭ አካላት ዝርዝር ግን መረጃ አልሰጡም ሲል አፍሪካን ኒውስ ዘግቧል። በቅርቡ በቡርኪና ፋሶ፣ ማሊና ጊኔ የተካሄዱ ወታደራዊ መፈንቅለ መንግስቶች የአፍሪካ መሪዎች በዜጎች መካከለ ያለውን አለመግባባት እንዲቀርፉ እንዲሁም መልካም አስተዳደር እንዲያሰፍኑ መጎትጎቱም ተነግሯል። የመንግስታቱ ድርጅት የየመን ቀውስን ለመከላከል የሚደረገው እርዳታ እጅግ አነስተኛ ነው አለ። የተባበሩት መንግስታት ድርጅት መጋቢት 7 ቀን 2014 ዓ.ም ተመረጠ በጄኔቭ ባካይደው ኮንፈረንስ እንዳመለከተው ለየመን 17.3 ሚሊዮን ህዝብ ያስፈልጋል ካለው 4.27 ቢሊዮን ዶላር እስካሁን ያገኘው 1.3 ቢሊዮን ዶላር ብቻ መሆኑን ተክሷል። ዋና ጻፊው አንቶኒዮ ጉተሬስ የየመን ጦርነት ዓለማችን አይታው የማይታወቀውን ሰብአዊ ቀውስ ሊያስከትል እንደሚችል ቢታወቅም የሩሲያና የዩክሬን ጦርነት ትኩረት እንዳያገኝ አድርጎታል ብለዋል። ዮሐንስ አሰፋ ተጨማሪ አለው። በየመን በይፋ ጦርነቱ ከተጀመረ 7 ዓመታትን ተሻግሮ 5 ወር ከ3 ቀን ታክለውበታል። በእነዚህ 7 ዓመታት የሆነው እንዳይሆን ብዙ ተሞክሯል። ቀውሱ የጀመረው በአውሮፓውያኑ 2011-12 በፕሬዝዳንት አሊ አብደላህ ሳሌ ዘመነ መንግስት ነበር። ሰውየው 33 ዓመታትን በስልጣን ቆይቷል። ህዝቡም በቃኝ ይላል። ሁሉን አካታች የውይይት መድረክም ይደረጋል። ይህ መድረክ በብዙ መለኪያዎች ስኬታማ እንደሆነ የተነገረለት ፕሬዝዳንቱ ሳሌ ስልጣናቸውን ለምክትላቸው አብዱራባህ ማንሱር ሃዲ ጭምር የለቀቁበት በአካታችና አሳታፊነቱ ውዳሴ የጎረፈለት ነበር። ግና ሁሉም በነበር ቀርቷል። የቅድመ ዝግጅት የዝግጅት የውይይቱን ሂደቶች በአንጻራዊ ጤታማነት ያለፈው የውይይት መድረኩ አተገባበሩ ግን በተለያዩ ምክንያቶች አሁን ሳይሆን ይቀራል። ጦርነቱም ይህችን ከ3000 ዘመን የተሻገረ ታሪክ የራስ ሴት ያላትን አገር እንዳትሆን አደረጋት። ሚሊዮኖች ተፈናቀሉ። ጥቂቶች አዲስ አበባ ጭምር መጥተው በመጽዋት ህይወታቸውን ለመግፋት ተገደዱ። ተፈናቅለው ከሀገራቸው የወጡት በእንዲህ አይነት መልኩ የኑሮ ቀንበርን ሲገፉ፣ በዚያው ሰነአ ያሉት ግን በጥይት አረር በረሃብ እየረገፉ በህክምና ጦት እየተቀጠፉ ነው። የተባበሩት መንግስታት ድርጅት መረጃ ከሆነ እንደ አውሮፓውያን አቆጣጠር መስከረም 16 2014 የተቀሰቀሰው ጦርነት እስከ አውሮፓውያኑ 2021 መገባደጃ በቀጥታ በጦርነቱና በተዘዋዋሪ በረሃብና በሽታ 377 ሺህ ሰዎች ህይወታቸው አልፏል። ከተጠቀሰው አሃዝ 70 በመቶ ያህሉ ሞት የህፃናት መሆኑንም የድርጅቱ ሪፖርት ያመለክታል። ከ30 ሚሊዮን ህዝብ 20 ሚሊዮን አስቸኳይ የሰብአዊ እርዳታ የሚያስፈልጋቸው፣ 14.5 ሚሊዮኑ የሚላስ የሚቀመስ የሌላቸው፣ 4 ሚሊዮን ያህሉ ደግሞ የመንን ለቀው ኢትዮጵያን ጨምሮ ሌሎች ሀገራት የተሰደዱ ናቸው። በየመን የከፋ የሰብአዊ ቀውሱን ለመከላከልና 17.3 ሚሊዮን ሰዎችን ተደራሽ ለመሆን ድርጅቱ 4.27 ቢሊዮን ዶላር እንደሚያስፈልገው ከተናገረ ቢሰነብትም እስካሁን ማግኘት የቻልሁት ግን 1.3 ቢሊዮኑን ብቻ ነው ብለዋል። የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ የተሳተፉበት ኮንፈረንስ መጋቢት 7 ቀን 2014 ዓ.ም በጄኔቫ ተካሂዷል። ዋና ጸሐፊው ዓለም በሩሲያ ዩክሬን ጦርነት ቀልቡ ተወስዷል፣ የየመኑ ችላ ተብሏል ሲሉ ተደምጠዋል። የሰብአዊ ጉዳዮች ማስተባበሪያ ኃላፊው ማርቲን ግሪፊስ በኮንፈረንሱ መዝጊያ ላይ እንደተናገሩት 36 ደጋፊዎቻቸው 1.3 ቢሊዮን ዶላሩን ለሰብአዊ እርዳታ ምላሽ መስጠታቸውን ጠቅሰዋል። ይሁንና ተስፋ የምናደርገው ግን ከዚህም በላይ ነው ብለዋል። ተጨማሪ ድጋፎችን ለማግኘት እንሰራለን ሲሉም ገልጸዋል። ጉተሬስ በዛው ኮንፈረንስ አጽንኦት ሰጥተው እንደተናገሩት የመንን የተመለከቱ ዜናዎች ከመገናኛ ብዙሃን የፊት ገጽ ሽፋንነት ቢነሱም በሰነአ ያለው ችግር ግን ባለበት ነው። የመን ቀውስ ውስጥ ናት። ኢኮኖሚው ተስፋ አስቆራጭ ነው። ሚሊዮኖች የከፋ ረሃብ ተጋርጦባቸዋል በማለት የደጋፊዎቻቸውን ዝምታ ነቅፈዋል። እንደ ሞራላዊ ኃላፊነት፣ እንደ ሰው ጨዋነትና ርህራሄ፣ እንደ ዓለም አቀፋዊ ትብብር ለየመን ህዝብ አሁኑኑ መድረስ አለብን ብለዋል ጉተሬስ። 3 ሳምንታትን የተሻገረው የሩሲያ ዩክሬን ጦርነት አሉታዊ በትሩን የመን ላይ ማሳረፉ አልቀረም የሚለው የአልጀዚራ ዘገባ የዓለም አብዛሃው የምግብ ፍጆታ አምራቾች ከመሆናቸው አኳያ የምግብ ዋጋ ንሯል፣ ከዚህም በላይ ሊጨምርም ይችላል ሲል ያትታል። ምንም እንኳን ድርጅቱ የለጋሾች ቁጥር ተመናምኗል ቢልም ከአሜሪካ ስቴትስ ዲፓርትመንት በኩል ግን በጎ ዜና ተሰምቷል። የውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን ዋሽንግተን ለየመን የሚውል 585 ሚሊዮን ዶላር ድጋፍ እንደምታደርግ አረጋግጠዋል። ከማረጋገጫቸው በኋላም በዓለም ዙሪያ በርካታ ፈተናዎች አጋጥመውናል፣ ትኩረት ሁሉ ወደ ሌላ ቦታ ሲዞር እጅግ አስቸጋሪ ነው ብለዋል። በየመን ጦርነት ውስጥ የተሳተፉ የሚገኙት ሳውዲ አረቢያም ሆነች የተባበሩት አረብ ኤምሬትስ መጋቢት 7 በተጠናቀቀ ኮንፈረንስ ላይ ምንም አይነት ድጋፍ ለማድረግ ቃል አልገቡም ተብሏል። የተባበሩት መንግስታት ፍርድ ቤት ሩሲያ የዩክሬንን ወረራ እንድታቆም አዘዘ።
የዓለም አቀፉ የፍትህ ፍርድ ቤት አይሲጄ ሩሲያ በዩክሬን ውስጥ ያለውን ወታደራዊ እርምጃ በአስቸኳይ እንድታቆም ያዘዘ ሲሆን የሞስኮ የኃይል አጠቃቀም በጣም አሳስቦኛል ብሏል። የተባበሩት መንግስታት ከፍተኛ ፍርድ ቤት ዳኞች ባሳለፉት ውሳኔ ሩሲያ ፌዴሬሽን ከሳምንታት በፊት በዩክሬን ግዛት ላይ የጀመረውን ወታደራዊ እንቅስቃሴ ወዲያውኑ ያቆማል ሲሉ ተናግረዋል። ዳኞቹ አክለውም ሩሲያ ሌሎች ከሷ ቁጥጥር ስር ያሉ ወይም በሞስኮ የሚደገፉ ኃይሎች ወታደራዊ ዘመቻውን እንዳይቀጥሉ ማረጋገጥ አለባት ብለዋል። የፍርድ ቤቱ ውሳኔዎች አስገዳጅ ቢሆኑም እነሱን ለመፈጸም ቀጥተኛ መንገድ የለም ብሏል አልጀዚራ በዘገባው። አልፎ አልፎ አገራት የፍርድ ቤቱ ውሳኔዎች ችላ ይሏቸዋል ብለዋል። የፍርድ ቤት ትዕዛዝን ለማክበር ፈቃደኛ ያልሆኑ ሀገራት ሩሲያ ድምፅን በድምፅ የመሻር የቬቶ ስልጣን ወደ ያዘችው የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ሊቀርቡ ይችላሉም ተብሏል። ይሁን እንጂ ውሳኔውን የዩክሬኑ ፕሬዚዳንት ቮሎዲሚር ዘለንስኪ እንደ ትልቅ ድል አወድሰውታል። በጃፓን በመሬት መንቀጥቀጥ የሁለት ሰዎች ህይወት አለፈ። ረቡዕ ምሽት ኃይለኛ የመሬት መንቀጥቀጥ ሰሜን ምስራቅ ጃፓን በመመታቱ ለጊዜው ለ2 ሚሊዮን ቤቶች የኤሌክትሪክ ኃይል ተቋርጧል ተብሏል። ከ11 ዓመታት በፊት ለፉኩሺማ የኒውክሌር አደጋ ምክንያት የሆነው የመሬት መንቀጥቀጥ በዚህ ክልል ላይ የደረሰው መሆኑ ነው የተነገረው። ቢቢሲ ባለስልጣናትን ጠቅሶ እንደዘገበው በአደጋው 2 ሰዎች ሲሞቱ ቢያንስ 90 ሰዎች ቆስለዋል። በአንዳንድ አካባቢዎች ሰዎች ለመቆም እንኳ ተቸግረው ነበር የተባለም ሲሆን በዋና ከተማዋ ቶኪዮ ውስጥ ህንፃዎች ተንኮታክተዋልም ተብሏል። በፉኩሺማ ሚያጊና ያማጋታ በተባሉ አካባቢዎች ድረ መንቀጥቀጥ ሊከሰት እንደሚችልም ተነግሯል። ሜክሲኮ በዚህ ዓመት ብቻ 8 ጋዜጠኞቿ ተገደሉ። በምዕራብ ሜክሲኮ አንድ ጋዜጠኛ በጥይት ተመቶ መገደሉ ተነግሯል። ግድያው በዚህ ዓመት እስካሁን ታይቶ በማይታወቅ ሁኔታ በተፈጸመ ጥቃቶች 8ኛው ግድያ ሲሆን በአገሪቱ የጋዜጠኞች ደህንነት ላይ ስጋትም ፈጥሯል። የግድያው መንስኤ ምን ሊሆን እንደሚችል እስካሁን ምንም አይነት መረጃ የለም ነው የተባለው። ጋዜጠኞቹን ማን እንደሚገድል ጥርት ያለ መረጃ ባይኖርም በሜክሲኮ ውስጥ ያሉ ወንጀለኞች በተጠቂዎቻቸው ላይ ፍርሃትን ለመቅረጽ የአደንዛዥ እጽ አዘዋዋሪ ቡድን አካል ነን ይላሉ። ነገር ግን ይሁኑ አይሁኑ አይታወቅም ተብሏል። ፖለቲከኞችና የመንግስት ባለስልጣኖችም እንዲሁ በተደጋጋሚ ከጋዜጠኞች ግድያ ጋር እንደሚያያዙ ይነገራል። የሀገሪቱ መንግስት ከእነዚያ ግድያዎች ላይ ከ90% በላይ ያለ ቅጣት እንደማይፈጸም ያምናል ሲል አልጀዚራ ዘግቧል። ክቡራን ተመልካቾቻችን ከአሻም ቴሌቪዥን ጋር ስላላችሁ እናመሰግናለን። ዜናዎቻችን እንደቀጠሉ ናቸው። አሁን የቢዝነስና ምጣኔ ሀብት ዘገባችን ወደ እናንተ የሚያልፍበት ሰዓት ነው። ዜና አሳላፊያችን ደግሞ ዮሐንስ አሰፋ ነው። ወደዛ እናምራ። አመሰግናለሁ። ጤና ይስጥልን ተመልካቾች፣ አሁን በቀጥታ የቢዝነስና የምጣኔ ሀብት ዜናዎችን ማቅረብ ጀምራለሁ። ሸቀጦች ዋጋ የናረ መምጣትና የኑሮ መወደድ በኑሯቸው ላይ ፈተና እየሆነባቸው መምጣቱን አሻም ያነጋገረቻቸው የአዲስ አበባ ነዋሪዎች ገለጹ። ነዋሪዎቹ ዋጋ በየጊዜው መጨመሩና ይህንንም መንግስት ገበያው እንዲያረጋጋና ፈጣን ያሉትን መፍትሄ እንዲሰጣቸው ጠይቀዋል። አሻም ያነጋገረቻቸው የምጣኔ ሀብት ባለሙያ በበኩላቸው አምራቹና ሸማቹን በቀጥታ ማገናኘት አንዱ መፍትሄ ነው ብለዋል። ተስሊም መሐመድ። መሰረታዊ የፍጆታ እቃዎች መወደድ አብዛኛው ኢትዮጵያዊ የዕለት ኑሮን ለመግፋት እንዳስቸገረው በተደጋጋሚ ይሰማል። ከከተማ ገጠር ሳይሉ የኑሮ ውድነቱ ያላንኳኳበት ስፍራ እንደሌለም ነው የሚነገረው። ይባስ ብሎ ከሰሞኑ የዘይት ዋጋው በአጭር ጊዜ ጣራ በመንካቱ ብዙዎችን አስደንግጧል። የኑሮ ውድነት በየጊዜው መጨመሩንና የመሰረታዊ ምግብ ሸቀጦች ዋጋ መናር በኑሯቸው ላይ ፈተና እየሆነባቸው መምጣቱን አሻም በሾላ ገበያ ተገኝታ ያነጋገረቻቸው ሸማቾች ያነሳሉ። ሰሞኑን ባለው ነገሮች ቲማቲም የሚጨምራል ምስር ከ70ና ከ80 ከ50 ብር ተነስቶ ዛሬ 130-110 ብር የሚገዛበት ያም የሀገር ውስጥና የውጭ ተብሎ ተለይቶ ማለት ነው። እኔ በምን ምክንያት ራሱ የሀገራችን ምርቶች ናቸው ከውጭ የሚገባ ነገር የለም። እኔ እንደ ዘንድሮ ያለ አይቼ ሰምቼ አላውቅ። እድሜም ብዙ አይቻለሁ፣ እንዳሁኑ አይቼ ሰምቼ አላውቅ። ከበፊት ከምናውቀው አንጻር አሁን ደግሞ ይህን ሰሞን በጣም ጨምሯል። የገባ ሁኔታ እንግዲህ ሁሉ ነገር ውድ ነው። ዘይቱ፣ ሽንኩርቱ እንደ ሀገር መኖር አልቻለም። ወይም ያለው አሁን ያለው ሁኔታ በጣም ውድ ነው። ይሄ ነው የሚባል ነገር ይሄ ቅናሽ ነው ይሄ ውድ ነው የሚባል ነገር የለም። ማን
ሁሉም ነገር ውድ ነው። ዋጋ በጣም ከዚህ ከሶስት ወሩ ወደዚህ በጣም ኑሯል። በየሶስት ወሩ በቀን በቀን ያው ዋጋው ይጨምራል። መንግስትም ሆነ ማንኛውም ነገር አሁን በተለይ ዘይት ወቅታዊ የሆነ ነገር ነው የሚያስፈልግ ነው። እለት ከእለት ነው የሚጨመረው። እኛ እንዴት እናርገሱ? መንግስት እላይ ሆኖ እላይ ሆኖ እላይ ሆኖ ይሄ ይሆናል ይሄ ይሆናል ተሚል ለምን ወደ ቀበሌ ወርዶ የቀበሌ አመራሮች ለምን አይቆጣጠራቸውም? መንግስት ግን እየተመለከተን አይደለም። ጭራሽ ስለመኖራችን ራሱ የሚያውቀው ነገር ያለ ይመስለኛል። ኗሪዎቹ የኑሮ ውድነቱ ከሚያገኙት ገቢ ጋር ተመጣጣኝ አለመሆኑን ጠቅሰው የዋጋ በየጊዜው መናር ኑሮ ለመግፋት አዳጋች እንደሆነባቸው ይናገራሉ። አምስት ቤተሰብ እያሳደኩ ደሞዜ 2000 ናት። ትምህርት ቤት ይከፈላል። ደብተር አለ፣ ምን አለ፣ ምን አለ። ምንም ገቢት ሌላ ምንም የለም። አሁን ስመጣ ይኸው ልገዛ በጥቼ ይችናን ጠልጥየርኩ። የደሞዙ ሁኔታ የታወቀ ነው። ከፍ የሚል ነገር የለም። ወደ 2 ዓመት ዝም የተባለ ነገር ነው። ግን ባለው በሚሰጠን ነገር ላይ ነው አሁን እያብቃቃን ትንሽም ትልቁም እየኖረ ያለው። የጽዳቶች ደሞዝ 1600 ብር ሆኖ ዘይት 1100 ብር እየተሸጠ ነው። ያ ሰው የቤት ኪራይ ይከፍላል፣ ብዙ ነገር አለበት። እንዴት ሆኖ ነው ይሄ ነገር ሊመጣጠን የሚችለው? በፍጹም ተመጣጣኝ አይደለም። አሁን ከጧት መጥተሽ ከሰዓት ብትሄጂ ማንኛውም ነገሮች ጭማሪ አላቸው። በጣም የኑሮ ውድነት ይሄ ነው አይባልም። አሁን ጧት ይሄን ያህል ይላል፣ ወደ ማታ ደግሞ ቀጠለ ይላል። ሱቅ እንኳ ቀጥሎ መቼ ነው የቀጠለ? ቀጠለ እኮ በቃ ማንም ምን እናደርጋለን? ለነፍስ ማሳደሪያ ያችን እንቀምሳለን። የሚቆረቆርልን አካል የለም። ቢኖር ኖሮ እንደዚህ ባልተወደደ። እንዲያ ለጠዋት ያየሽው ዋጋ ማታ ላይ የለም። እንደገና በማግስቱ ደግሞ የትየለል ይጨምሮ ነው የሚገኘው። መንግስትና የሚመለከተው አካልም ገበያው ድረስ ወርዶ መመልከት እንደሚገባውና በሸማቾች ላይ ቁጥጥር እንዲደረግ ጠይቀዋል። ደግሞ ሸማች የሚባለውን ይዞ ይሄዳል። አሁን ትናንትና መጣ ተባለ፣ ስንሄድ አልቋል አለ። ለአራት ለአምስት ሰው ሰጥተው በቃ የነጋዴ ነው እንጂ እንትን ሊሞኝ ናቸው ወሰዱት፣ ደላሉ ናቸው የሚወስዱት። እና ይሄንን መንግስት ዝቅ አድርጎ ምን መንግስት ቢያየን፣ ድሀውን ቢያየው። እስበሳችን ነጋዴ እንበላት እኛ ምና በመቻል አለብን፣ መተዛዘን አለብን። ዜጋ ነን፣ ወገን ነን። ነጋዴም ሆነ እነሱም ሲያመጡ ከዚያ ከፍተኛው ነጋዴው የሚያከፋፍላቸውን መስተያየት ማድረግ አለበት። የዘበታችንም ነጋዴ አስተያየት ማድረግ አለብን፣ መናበብ አለብን። እንዴት ነው አቅምን ያማከለ ነገር ቢወርድልን ቢመጣልን ነው የምንፈልገው። የሚመለከተው አካል ካለ ማለት ዘላቂ ስር ነቀል አለ አይደለ? ማድረግ እኮ የሚቻል ብዙ ነገሮች አሉ። ሰራ ሁሉንም የህብረተሰብ ባማከለም እኮ ምንድን ነው ጉዳያችሁ? መንግስት እታች ድረስ ወርዶ አጥንቶ በዝቅተኛ ኑሮ ደረጃ ላላቸው ሰዎች ወይ ደግሞ ጭማሪ ማድረግ አለበት፣ ወይ ደግሞ ገበያው ሌቭል በሆነ መልኩ በዛው ደረጃ እንዲቀጥል ማድረግ አለበት። መንግስት ገበያውን ቢያረጋጋ ደላላ ምናምንም ቢያስቀር እና በቀጥታ ነጋዴውንና እንግዲህ አምጩን ገበሬውን ቢያገናኝ ብዬ እላለሁ። ይህንን ቢያሻሽልልን እናንተም እግዚአብሔር ይባርካችሁ፣ እነዚህ መታችሁ መጠየቃችሁን ይህም አንድ ተስፋ ነው። ይህንንም የዋጋ ንረት ለማረጋጋትና የምርት አቅርቦትን ለመጨመር መንግስት እሰራለሁ ብሏል። የዘይት ዋጋ መናርና አቅርቦቱን ለማስተካከልም በሚቀጥሉት 3 ወራት 150 ሚሊዮን ሊትር ዘይት ወደ ሀገር ውስጥ እንደሚገባ የገንዘብ ሚኒስቴር አስታውቋል። በቀጣዮቹ 3 ወራት በየወሩ 50 ሚሊዮን ሊትር ዘይት ይገባል ሲሉ ሚኒስቴሩ አህመድ ሽዴ ገልጸዋል። በአሁኑ ሰዓት 4.8 ሚሊዮን ሊትር በባቡር ተጓጉዞ ወደ አዲስ አበባና አዳማ ገብቶ በተለያዩ ማህበራት በኩል የተከፋፈለ ይገኛል። ቀሪው 7.7 ሚሊዮን ሊትር ደግሞ በጅቡቲ የተጫነና በቀጣይ ቀናቶች በተከታታይ ለ2-3 ሳምንታት የሚገባ ይሆናል። የምጣኔ ሀብት ባለሙያ የሆኑት ሽፈራው ሽታውን አሁን ላይ ለሚታየው የዋጋ መናር የፍላጎትና የአቅርቦት አለመጣጣም መሆኑን አንስተው ለዚህም አምራችና ሸማቹን በቀጥታ ማገናኘት ይገባል ሲሉ ምክረ ሀሳባቸውን አስቀምጠዋል። በገጠርና በከተማ መካከል ያለ የምርት ግንኙነት የተሳለጠና ፍትሐዊ ማለት ተገቢ ፌር እንዲሁም ማድረግ ነው። ለምርቶች ትክክለኛ ዋጋ መስጠት መቻል ያስፈልጋል። የመንግስት መዋቅር በገበሬና በከተማ መካከል፣ በገበሬ አምራችና በከተማ ሸማች መካከል ያለ የማርኬቲንግ ሲስተም የተሳለጠ እንዲሆን ስራቸው ይሄ መሆን ያለበት ይመስለኛል። ስብሰባ ማካሄድ አይደለም፣ ሁልጊዜ ደንብ ማውጣት አይደለም። እና በገዢና ሻጭ መካከል ያለን የመርቸንዳይዚንግ ስራውን የሚሰራ የንግድ ሰራተኛ እዛ አካባቢ ምርቱ ወዳለበት አካባቢ ለመሄድ ካልቻለ የምርት እጥረት ይኖራል። ምርቱ እያለም የምርቱ ፍላጎት ያለው ሸማች እንዳያገኘው ያደርጋል። ያ ማለት ምን ይሆናል? በእጁ ሻጩ በከተማ ያለው ሻጭ በእጁ ያለችውን ምርት ነው በከፍተኛ ዋጋ እንዲሸጣት እና
ፕራይስ አሎኬሽን ሻጩ ራሱ ፕራይሱን አሎኬት የሚያደርገው በምንድን ነው? ትንሽ ምርት ስላለ እሷን በከፍተኛ ዋጋ እኛ ሸማቾች እንሻማታለን። ብዙ ገንዘብ ጥቂት ምርትን ያሳድዳል። ከህዝባችን በዋጋ መናር እንደ ኑሮ እንዲህ ቅጥ አምባሩ መጥፋት ያለበት አይመስለኝም ነው። ኢትዮጵያና ሶማሊያ የንግድ ግንኙነቶቻቸውን ለማሳደግ ስምም ሆኑ። የንግድና ቀጠናዊ ትስስር ሚኒስትር ዴኤታ ዳንጌ ቦሩና የሶማሊያ ንግድና ኢንዱስትሪ ሚኒስትር ሃሊፍ ኦማር በሁለቱ ሀገራት የንግድ ግንኙነት ዙሪያ መምከራቸው ተነግሯል። ሚኒስትሮቹ የሁለቱን ሀገራት የንግድ ልውውጥ ለማሳደግ የሚያስችል የንግድ ስምምነት ለመፈራረም ድርድር መጀመሩንም ይፋ አድርገዋል። በኢትዮጵያና ሶማሊያ ድንበር አካባቢ የሚኖሩ የማህበረሰብ ክፍሎችን ተጠቃሚ ለማድረግና በድንበር አካባቢ የሚስተዋለውን መደበኛ ያልሆነ የንግድ እንቅስቃሴ ለመቀነስ እንዲሁም የጠረፍ ንግድ ስምምነት ለመፈራረም የሚያስችል ድርድር ለመጀመር ነው ከስምምነት ላይ የተደረሰው። በተጨማሪም በምስራቅና ደቡብ አፍሪካ አህጉራዊ ነጻ ንግድ ቀጠና ኮሜሳና የአፍሪካ አህጉራዊ ነጻ ንግድ ቀጠና አፍካታን ጨምሮ ሁለቱም ሀገራት አባል የሆኑባቸውን ቀጠናዊ የውህደት ስምምነቶችን ለመተግበር የሚያግዝ የሁለትዮሽ የንግድ ስምምነት ዙሪያ ለመደራደርና ለመፈራረም መወሰናቸውን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። በሀገራቱ የንግድ ማህበረሰብ መካከል ያለውን ትስስር የሚያበረታቱ የንግድ ልውውጥ ለማሳደግ የሚያግዙ የነጋዴዎች የምክክር መድረክ ለማዘጋጀትም ተስማምቷል ነው የተባለው። የሶማሌ ክልል መንግስት በጅግጅጋ ለተፈጠረው የነዳጅ እጥረት ችግር ምላሽ መስጠት ያስችሉኛል ያላቸውን ውሳኔዎች አሳለፈ። የክልሉ መንግስት ራስ አስፈጻሚ ምክር ቤት ሰሞኑን በክልሉ ርዕሰ መዲና ጅግጅጋ ለተፈጠረው የነዳጅ ችግሮችና የትራንስፖርት መጨናነቅን ዘላቂ መፍትሄ መስጠት በሚቻልበትና መወሰድ አለባቸው ስላለባቸው እርምጃዎች መክረዋል። ከችግሩ ጋር የተያያዙ ጉዳዮች ላይ ሪፖርት ከተሰማ በኋላ በከተማዋ ለተፈጠረው የነዳጅ እጥረት ለመቅረፍ አራት ውሳኔዎችን ማሳለፉን የሶማሌ ክልል መንግስት ኮሚኒኬሽን ቢሮ በማህበራዊ ትስስር ገጹ አስታውቋል። በዚህም አንደኛ፣ የክልሉ መንግስትና ጸጥታ አካላት ነዳጅን በህገወጥ መንገድ ማውጣት ላይ የተሰማሩ ግለሰቦችን በቁጥጥር ስር በመዋል ለህግ ማቅረብ። ሁለተኛ፣ የጸጥታ አካላት በክልሉ ድንበሮች ውስጥ የሚዘዋወሩትን ህገወጥ አካላትን ለመከላከል የሚያደርጉትን ጥረት አጠናክሮ እንዲቀጥል። ሶስተኛ፣ የክልሉ ዋና ከተማ ጅግጅጋ ነዳጅ ኮታ እንዲጨምር ማድረግ። አራተኛ፣ የነዳጅ ማደያ ባለንብረቶች ላይ ተጠያቂነትን ማስፈንና ቁጥጥር እንዲያደርጉ የተመደቡ አካላት ላይም ጠንካራ ክትትልና ተጠያቂነት እንዲደረግ ተወስኗል የተባለው። በናይጄሪያ የነዳጅ እጥረት በዋጋ ላይ ተጽዕኖ በማሳደር የዋጋ ግሽበት ከፍ አደረገ። የአገሪቱ የዋጋ ግሽበት በጥር ወር ዝቅ ብሎ ነበር የተባለ ሲሆን በየካቲት ወር ግን በ25% በላይ ማገርሸቱ ነው የተነገረው። ለዚህ ምክንያቱ በአፍሪካ በህዝብ ቀዳሚዋ አገር የገጠማት የነዳጅ እጥረት ነው ተብሏል። የናይጄሪያ ስታቲስቲክስ ቢሮ የምግብ ዋጋ መጨመር የተከሰተው የዳቦና የእህል ምርቶች፣ ድንች፣ ያምና ሌሎች የዘይትና ቅባት እህሎች እንዲሁም ፍራፍሬ ዋጋ በመጨመሩ ነው መባሉን አፍሪካ ኒውስን ጠቅሶ ኤንቢኤስ ዘግቧል። ከየካቲት ወር ጀምሮ የነዳጅ እጥረት የገጠማት አገሪቱ እጥረቱ የትራንስፖርት ዋጋ በመጨመር እንዲሁም በሸቀጦች ላይ ተጽዕኖ አሳድሮባታል። ለዕለቱ ያዝናቸው የቢዝነስና የምጣኔ ሀብት ዜናዎቻችን የተከታተላችኋቸውን ይመስላሉ። ዜናዎቻችን ስለተከታተላችሁ እናመሰግናለን። በእኔ በኩል ጨርሻለሁ። አሻም ለሁላችን። ለቢዝነስና ምጣኔ ሀብት ዘገባዎች ዮሐንስ እናመሰግናለን። ተመልካቾቻችን፣ የሰዓቱ ዜናዎች የተከታተላችኋቸውን ይመስሉ ነበር። እኔ ተድባበ ማርያም አዛነውና ሀያሉ ልመንህ ዜናዎቹን እያሳለፍን ከእናንተ ጋር ቆይታ አደረግን። ቀሪ የአሻም መሰናዶዎች ወደ እናንተ ይቀጥላሉ። በእኛ በኩል ሰላም ለኢትዮጵያችን።